በአንድ ጥያቄ እንግዲህ 2000 ብር ነው ሄኒ አዲስ ለሚሰራው ፕሮዲውሰሩ ህዝብ የሆነበት አሪፍ ፊልም አለና ገቢ ለዛ ነው የሚሆነው 16000 ብር ይሄዳል አይ ሌላም አለ አይዞ ሁሉም ይመለሳል ራሴ ከባን ነው ያንተ እንዲያ አይነት መላሽ ዝግጁ ከማን ይጀመር ከሐሳቡ አመንጪ እሺ ሄኒ ሄኒያችን ዝግጁ ነ እስኪ ይመጣጤ ልታሰክረኝ ነው ልጅ ታጅ እኔ አላየው መልስ ድክ ነው እንዴ ጠጆ ሲንተባናታ አንድ ባል ስለሆነ እንዴ ባንዴ እና ዲ ሁለት ብርጭቆ ጋበዝከኝ ባንዴ ዚራሱን ከ መስየ መስፍን መስፍን ጠጆ ቢሆን ካንዳ አንድ ያገኛል እሺ 2000 ብር እስካሁን አግኝታል እሺ እኔ አሁን ዲ በኩሉ እሺ በደንብ ሳባ ጠላ ነው ጠላ ምናም ነው የለውም ግን በዚህ ጥያቄ በዚህ ጨዋታ ውስጥ ግን ጥያቄ ምን ጉዳት አለው እንዲያልከው ያያ ትያርጋ የተቀየረ ጠላ ነው አይላለ እስኪ 4000 ብር ስካውን ገብቶላል ቶሎ ቀጥል በለኝ እስኪ ሚሪንዳ እኔ አላየውም አይደለም ወይኔ አንተ ጠጅ ጠጁን ችሎ ለስላሳው ላይ የለህም እስኪ እንደገና ይዞ ያረኒ ተንጠባጣ እስቲ በከለን ይሄ ነገር ኦፖ ፋንታ ፋንታ በትክክል ነገር ሶፊዮ ኮሎኒያ ፋዘር አጋለጣ ፋዘር እሺ እስካሁን ስንት አግኝተናል 6000 ብር ገብቷል በጣም አሪፍ ነው እሺ አረ ገና ይቀጥላል ና ዝግጁ እኔ ግን አየር ነው አረ ምንም የሚሰማ ነገር አየር በደንብ አስገባው አየር ነው በላ አየር ነው በላ እሺ በደንብ አጣጥሞ እንጂ ስደግመው ግን በደንብ ዋጥኩታል የሚዋጥ ነገር ነው ታዲያ እንደሆነ ጊዜ በደንብ እስኪ አጣጥመውና አረ አለበለዚያ ካልመለስ ከአንተ ነው የምተካው ገንዘቡን ምንድን ነው ይባለው እናንተ ይሄ ባቀው ምን አስደበቀኝ እኔ እኮ አላየው ተልባ ነገር ነው አነው ተልባ አንድ ዙር አንድ ዙር ግድ የለም እንዴ አረ በጣም ደስ አይልም ተሸነፍ ያለው ይሄን ሶስተኛ አምናል እስኪ ምናልባት አይ አላቀውም አላቀውም ተልባ ነው ይመስላል እንደዚህ አይነት ስለዚህ ስትሮይክ ቀየርልህና ቴኒ ምክንያቱም 2000 ብሩ ማመልጥ የለበትም አ ባያመልጥ ደስ ይለኛል ግን ከባድ ነው በጣም ለማውቂ እስኪ በደንብ ሳባውና ከጂም ነው የመጣው የሆነ ጠላውንና ሚሪንዳ ምናምን ቀላቅላችሁ ምን አለ አቮካዶ አራተው አቮካዶ እንዲከው ነው ታዲያ ይሆናል ቴስት ተወንጂ ግን ደስ የሚልም አረ ደስ ነገር አለ አይኔ ደሞ አንድ የኔ አራይ ጋ አይደለ ከባድ ነው አላቀው ከባድ ነው እስቲ ምን ይሆን እ ያው ላዙር ለ እስኪ እሺ እንዳ ላይ ነው ያው እንኩላን ጥሬ እንኩላን ያጠጣው ውስጥ ይጠበሳል ችግር የለውም ያው በጠዋት ወንጀል እየሰራ ነው ስፖርት ስሰራ እንትናላል እንዴ እንዴ ተጨርሰው አወቀ ጥሬው ይጠጣል እንዴ ስፖርት ምናምን እዛ ጥሬ እንቁላል አልተገኘም ከስረናል አዎ ከስረናል ከባድ ነው እኔ ክሱስቲ ነው አታስበው ደግሞ ከባድ ቆይ እንዴት ነው ከኑሮ በላይ ከበዳችሁ አዎ
هاي بزمان انديت انديت يونال كانو بلا ميكرو اشي قطعت ياكي تعرف عارفو قال هي مريندا مندن أفوكادو مالت أفوكادو أنا كنت عامات شنو مكويت يعني إذا أنا داري كريه ولا بلا سات شنو تدبل عالكو السؤال عندي ثاري على جت مياه رجع بلا سس عندي راك والله قادنيينو عندي فريند ناتي زيتون زيتون عندي عنده مرت أفوكادو أنا إللي رداو استدمو إنكت زيتون أفوكادو كلهم أرتاحوا على الجدي أولو أدمروا لي من الجكرة اسكي بترك لي ملص جبالة اسكي وده تاج إيه كوكا كوكا نابي بسيني أرجعت بتأمل إيه لا بكرة يوصل إيش جرى كل مكان توس تسنون آه ستي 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 يا بعد أنا أتمنى قد ما هو نقدر نداه ولا تود كرتاس من عند أتاس نقول لما أني يوم أنت نيزعج معركة شاوتت سبرايت بتركل تمام نص اسكي ليمن ليمن مالت لومي بتشون قنا اسببت اه لومي بتشون وسطو منم يلو منم يلو سبريس لاين انسانف قن لومي لي ماشي ديبا زاري مداساتن قن بتاب بيغير مويتا مدنو دي انا تفيت لا فيلم يفلق عليه لا فيلم دزي نايجر ريت عططو عموتنا كربي يونا وهانا اركي مي مثلا نجر مينت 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 يمن مينت مالت سلن يكثر بلينيا ستناغرين تنش امرون ست مينت قلت يمن مينت يدينيا يمن لارج أستي راس قلبين سبسب آه نو قلبين سبسب تاتا ميدق فعلا أمبولانس على وش تدلة إيه أنا عارك إنه هو أنا قرنو عارك إنه هو بالوال كاتن نيلا عارك إيه هو هاي جباب بس 100% ديزاين اسميه نيلي هني ناس كده أجهزوا باديس بس كيس كيس لا فيها عارك إيه ميستوج أني قوّز نعيك أوك. ده أنت قوم. أراك إنّا هو. بس أنا. شاي كورنتينو. مونا. يمتلاش. يمتلاش أنت بكر لاتسي. يعني أنتم دم دامي أنت. الكل. أمبوها النّوها. نجنو. عنده مرت. أمبوها. أنا فسبت أم بوها مالتنا. جانز ويلم. على قصة. سوا مالتنا. سوا قصة. راس وام بوها. أم بوها قصة. عندك أنا؟ عندك أنا؟ أرى عندك. أسوس. أسوس. ما تعرفش.
በጣም ቀላል እኮ ነው ዋ ስለዚህ በጠቃላይ ያኔ ኬሚስት የመሆን ግን ውሃ ይጠፋል ሁሉ ከምሳ ከምሳ ውሃ ራሱ ይጠፋል ብቻ መጨረሻ ራሱ ያለ ነው ቢገባው መጨረሻ ላይ ውሃው ጥያቄ ራሱ ሆኖ ለዛ ነው ምክንያቱም የተለያየ ነገር ስለምንቀምስ ምላሴ ደባለቀበትና ምን እንደቀመስኩ ላታቀም አረቄ ትላለ ድንገት አንድ ጓደኛ ያለው ሱሪ ራሱ ሲገዛ ቀምሶ ነው ቢገዛ ሱሪን ደስክርስታ ለዚህ ነው የሚቀዳደደው የተቀዳደደ ነው ያው እንግዲህ ቀምሻ ላይ በጣም ጎበዞች ናችሁ ጥሩ ነው ምንም አይደለም እንደምን ተቃለ ሄኒ ራሱ ቀምሶ ነው የገዛው ኦፍ ኮርስ እንደገና አይደለም ክፍት አይደለም ከፍታ የተቀመሰ ነው እሱ መብላት ነው እንጂ ምን አይክ መከፈል በጣም እንዳጥንት ነው የጋጠው ሱሪውን ያው እንግዲህ ሁለቱም እዚህ የተገኙት ዲበኩሉ አዲስ ያወጣውን የቱ ጋነ አዲስ አልበሙ ለማስተዋወቅ ነው ስሙ ተደሰቱበት ሄኒ ደግሞ ህዝብን እንግዲህ ማዕከል ያደረገ ነው አዲስ ፊልም ለመስራት አብረን ፕሮዲውስ እናርግ ብሏል በነጋችን ላይ ሄኒ ማገዝ ለምትፈልጉ ያው እዚህ ጋር ማገዝ የምትፈልጉበት የተለያዩ የባንክ አካውንቶች የቻላችሁት ማድረግ ነው ካልሆነ ሐሳቡን መደገፍ ነው እደም እሱ ካልሆነ ቢያንስ እንቅፋት አለ መሆን እናልባ አንዳንዴ የሆነ በቃ የሚያጥላላ ሐሳብ ጣል የሚያረክ ሰው አይጠፋምና አይ እሱን ክፍተት ያመጣሁት እኔ ነኝ በደንብ ይሄ ስሜቴን ገለጽኩኝ እንጂ ሎጂካል ሆኜ አልመጣሁም በዛ መሃል ክፍተቶች ተፈጠሩ ዛሬ ያ ክፍተት ተደፍኗል ብለ ታስባለህ እንግዲህ ደፍኛለሁ ያስባለሁ የባል ቀስ ይያልኩኝ ነበር ወደዚህ መምጣት የፈለኩት ባንዴ ከሰጠውኝ ያልቅብኛል በያስበኝ ዛሬ እንግዲህ ጥያቄዎች ካላችሁ ይሄኔ የተለያዩ ሶሻል ሚዲያዎች ላይ አለ ለሱ ማቅረብ ትችላላችሁ ሐሳቡ ግን ምንድነው ጥሩ ነገር ሰርተን በጋራ እንስጥ ነው ሌላ ነገር የለውም እንዲሳካል ከልብ እመኛለሁ ይሄኔ በሁለቱም ውድድር እንግዲህ አሸናፊዎች ባንድ ጥያቄ 2000 ብር ማም እንደመለሰ ስለጋበዛችሁኝ ሁለቱ አንተ አረቄ አንተ ጠጅ ጋብዛችሁኝ እኔ ራሴ ጋንጋን ይያዝ ነው ማን ምን እንዳሸነፈ ማወቅ አልቻልኩም ለማንኛውም በቀስቴድ ቀስም ጠያቂው ራሱ ደግፈን ይዘን እንዛ በቃ ለሄኒ ለዚህ አዲስ ለሚሰራው ሲኒማ በአጠቃላይ እንግዲህ ከጥያቄው ማምን መለሰ የሚለው ስለተምታታብን የ30 ሺህ ብር የገንዘብ ስጦታ አው አሸንፋችኋል አሁን አመስግነን አረ የዘገሊላ ለተዘጋጅቷል ወደ ዜማ ግብዣው ባከ በአል ነው ወደ ምስጋና ወደ ምስጋና ይሄንን ሐሳብ ማለት በጣም ለደገፉኝ ሰዎች አሉ ዳንኤል ግርማ ዳይት ተስፋዬ ሌሎችም ጓደኞቼ ጸጥ ያሉኛሉ ለነሱም መልሱን መመልስላቸው ይሄ ፕሮጀክት ተሳክቶ የህዝብ ፊልም ሰሰጥ ነውና ሁላችሁንም አመሰግናለሁ ሁላችሁንም ይቅናችሁ የባል ሰሞን ነው ሳምንት በሌላ የመዝናኛ ዝግጅት እንገናኛለን ካሁን በፊት የቀረበውን የህዩኔ በላይን ዘገሊላን ዜማ ተገባብዘን ነው የምንለያየው እንወዳችኋለን እናከብራችኋለን በድጋሚ መልካም ምሽት ፈጣሪ ኢትዮጵያና ህዝቧን ይባርክ